Aragare, aragare, aragare. Yekfu kanu ashan min alam ilatan. Hadi bi afrasat, qabaz yikbatan. Go bazay kwata ara gare ara gare ara gare alat biaser bin nech sar gozguzo trulu ethiopia no And I'm lacking his own fat Ari on his own. Put it out and let him a chin. Put it out and let him a chin. Hagger is a race, Hagger is a race, a Kaduro fialanda Kwane saw fatura Ya tabala hukabanya Ya wagane fatura Saraka ganya huwata Ya itopyan fatura Karkele launa garis Yersi angalata Yagabba huwada gari Arabin bawata Better for no one, you go around Mazore, Namasam, Sam, and Alan Hagare, and Alan Hagare. Perfect alone, I get a Sundasian, and I take a bar with Agare, and I'm in Bowen. Better for no one, you go around Mazore, Namasam, Sam, and Alan Hagare, and Alan Hagare. Mana lay hagare Yala
ቃል ቤት ካፈራ አሁን የቅርብ ነው ይወራም ተረት ነው ብቻ ለሀገሬ ልጄ መጪው ዘመን ይቅና ብቻ ለኢትዮጵያ ልጄ መጪው ዘመን ይቅና ተመልሻለሁ ስንያለፈን በጸጸት መንገድ ይቀንሳል መውደቅ ወደበ የተሻለ ናፍቆይ ወሰደኝ እግሬ ሁለታው ደረሰኝ ሲያመጣኝ ሀገሬ ሲያመጣኝ ሀገሬ ትርፍ የሌለው ነገር ስደት ሲያንገላታኝ ገባ ወደ ሀገሬ ኧረ ምን በወጣኝ ለትርፍ ነው እንጂ ጎራውን መዞሬ ለመሳ መሳማ ምን አለኝ ሀገሬ ምን አለኝ ሀገሬ ምን አለኝ ሀገሬ ምናለኝ ሀገሬ ምናለኝ ሀገሬ ምናለኝ ሀገሬ አረ ሀገሬ ልብና መሰግናለን ዮሐንስ አምደ ወርቅ በኤልኤም 4 ተወክሏል አሁንም በ8222 ድምጽ መስጠታችሁን ቀጥሉ አሪፍ ነበር ዳኞች ሚሉትን ግን እንሰማለን ከ10000 አስተያየትና ነጥብ ይሰጣል እሺ ዮሐንስ አሪፍ ነው ቆንጆ ነው ምርጫው ዘፈኑ አሪፍ ነው ምርጫው ካንተ ድምጽ ጋር ግን አላቀም በደም ባለ ሄደልኝም ማለት በጣም ቱባ የባህል ስሜት ያለው ዘፈን ማለት ግን በሞደርን ወይ በዘመናዊ መንገድ ፊውዝ ተደርጎ የተሰራ ዘፈን ነውና ድምጹ ላይ ወይ የዜማ ካሄዱ ላይ ፍጹም የሆነ የቱባ አይነት አዘፋፈን ይፈልጋል ጌቴም እንደዛ አይነት ስለሆነ ሞደርንም እንደሚሰራ እና ቃልን በርግጥ እሱ ነገር ነው ትንሽ ያልተጣጣመልኝ መጥፎ አይደለም ግን ብዙ ሐሳቦች አሉኝ በተለይ ደግሞ ከፒች ጋር በተያያዘ በጣም ብዙ ቦታዎች ላይ አውት ኦፍ ፒች ነው በጣም ብዙ ቦታዎች ላይ ምናልባት ግማሽ ብትወርድ በያስበይ ነበር ሜጀሩን ግን አይ ቲንክ የሜጀሩ ችግር አይመስለኝም ያንተ ያደማመጥና ከድምጽ ጋር ያለ ግንኙነት ይመስለኛል ችግሩ ምንድነው የመስፈን ጥበብ የሚጀምረው ከማዳመጥ ስለዚህ የማዳመጥ ጥበባችን ወይ የማዳመጥ ክህሎታችን በደንብ በዳበረ ቁጥር ነው በደንብ መስፈን የምንችለውና እያንዳንዷን የዜማ ካሄድ ቅላጼዋን የዜማ ጥፋቶቹን እያንዳንዷን ነገር በደንብ በዲቴል በጥልቀት ስናዳምጥ በደንብ ይዋሃደናል ከዛ በኋላ ለመስፈን በቂ ይሆናልና ሃይ ፒቾቹ ጋር በተለይ በቃ አትደርስም ኖቶቹ ላይ በቃ በጣም እንዲ ልብ ነው የሚያንጠለጠለው በደረሰ በደረሰ በነካቸው በነካቸው ኖቶቹን ይያል ሳዳምጥ የነበርኩትና ምንድነው ለዚህ መዳኒቱ የድምጽ ኤክሰርሳይዝና ጆሮን ከሙዚቃ ድምጾች ጋር በጣም ማላመድ ነው ምንም የማይስተካከል ነገር አይደለም ግን እንደ ውድድር ሲሆን ዋጋ እንዳያስከፍልህ ነው ያንን አስበይ ነው ከዛ ውጪ እዚህ ሲመጣ ስለ ሪትም ስለ ፒች ስለ ምናምን መሰረታዊ ሐሳቦች ላይ ሳይሆን በጣም አድቫንስድ የሆኑ ከውበት ጋር የተያዙ ሐሳቦችን ስለሆነ እናወራው ራስን ቶሎ ብለ ወደዛ ውስጥ ማምጣት ይተበቀባል ዘጠኝሽ እሺ ዮሐንስ በጣም ቆንጆ ዘፈን ነው ይዘህ መጣው በመጀመሪያ ምርጫውን በጣም አድንቅ ያለው በጣም የተለየ ስሜትን ከሚያጋቡብን የሀገር ዜማዎች ማከል ነው ይሄኛው ዘፈን አንተ ጋር ይሄ ቱባው የሆነ ቃና አለኮ በጣም ይስማኛል እሱን አግኝቻለሁ ግን ከዚህኛው ደሞ ዘፈን ጋር ሲከብድ ደሞ እየሰማው ነበርና እንደዚህ ያሉ ዘፈኖችን እንደምትዘፍን ያስተውቃል አይደለም እንዲህ አይነት የባህል ስሜት ያላቸው ዘፈኖች ትዘፍናል አይደለም ይሄኛው ግን ከስሜቱ ጀምሮ ይሄ በጣም ኩራት ያለበትና በቃ እየተብሰለሰለና ኩራት አንድ ላይ ነው በጣም ይገርም ስሜት ነው ያለው ይሄ ዘፈንና ከቀኘቱና ሪትም ችግር ነበር በትክክል ግን ከሱ ውጪ ደሞ ያለ የስሜቱ
የሚያጋባው በጣም ንዝር የሚያረግ ዘፈን ነው ይሄ ዘፈን እንደሱ ለምንድን ነው የማይሆነው ይልኩኝ እየገረመኝ ነበር ምክንያቱም ቃናው አንተ ጋር ቱባው ቃና አለና ይሄ መሰረታዊ ነገሮች ላይ እየተጨነቅ የቱ ጋር እንደምትገባ ምናምን ያሰብክ ስለነበረ ዘፈኑ ከብዶህ ነበርና እንግዲህ በደንብ ይሄ ቃናው የተደበቀውን የድምጽህን ውበት ለማውጣት በደንብ ጊዜ ብትወስድ ሚል ሐሳብ አለኝ 9100 ገና ከመጀመሪያችን እንግዲህ ከነ ፍሌንና ልንጣላ ነው ማለት ማሳ ጥሩ ነው እኔ ጋር የተሰማኝ ደሞ ሌላ በጣም አንበሳ እኔ ማየው አንተ ውስጥ የግድ ሙዚቀኛው የተጫወተውን ለምን አመጣህ ሳይሆን ኤሊ ድምጻይ ነው ወይ በጣም አንበሳ ታችኛው ቦታ ላይ በጣም ቀጭኑ በጣም ለዛ አለው ልምድ ብቻ ነው የምትፈልገው አንተ ልምድ ብቻ ነው የሚያስፈልገህ እንጂ ድምጽህ ከለሩ በጣም ያምራል እንዴት ይሄ ልጅ ዜማ ቢቀበል ምን አርጎ እንደሚያስበው በየሁሉ ሁሉ አስባለሁ አንተ ውስጥ ሳስብ ልምድ ውሰድ ልምድ ገብቷል ልምድ በደንብ ልምድ ለማዳመጥ ጊዜ እያዳመጥክ አትስፈን ለማዳመጥ ጊዜ ለመስፈን ጊዜ ስጥ ለማረፍም ጊዜ ስጥ በተረፈ በጣም ትልቅ ተስፋ አለኝ 9850 ሰጥቻለሁ ዳኞችን ከልብና መሰግናለን